سلام እንዴት ናችሁ ውድ ኤቫንጀሊካል ቴሌቪዥን ተመልካቾቻችን የሰዓቱን ክርስቲያናዊ መረጃዎቻችን ወደናንተ የምናደርስበት ሰዓታችን ላይ እንገኛለን ዜናውን ወደናንተ የማደርሰው እኔ ኢልያስ ወንድሙ ነኝ ተከታተሉ የአዲስ አበባ የሃይማኖት ተቋማት ጉባኤና የገሊላ ኢንተርናሽናል ሴሚናሪ ኮሌጅ በጋራ ለመስራት የመግባቢያ ሰነድ ተፈራርመዋል ሁለቱም ተቋማት በዋናነት ይህንን የመግባቢያ ሰነድ የተፈራረሙት በአዲስ አበባ ከተማ በሰላም በማህበራዊ ስራዎችና እንዲሁም በጥናት ምርምር ላይ በጋራ ለመስራት ነው ተብሏል። እኛ የምንሰራቸው ስራዎች በተለይ ተቋሙ ደግሞ ከሚያከናውናቸው ትውልድን ከማነጽና ሶሻል ሪስፖንሲቢሊቲን ከመውጣትም ማንጻር ተቋሙ እየሰራቸው ካሉት ስራዎች ጋር የሚያገናኘን ነገር መኖሩ ነው። ስለዚህ የሚያገናኘን ነገር ስላለ እነዚህን ጉዳዮች ደግሞ በጋራ መስራት ብንችል ለከተማችንም ለሀገርም ትልቅ ለውጥ ማምጣት ይቻላል ብለን እናምናለን። ጊዜው ህብረትን ይጠይቃል ሲነርጂ ይፈልጋል ጊዜው አግራችን አሁን ባለችበት ሁኔታ ውስጥ የሰላማችን ጉዳይ የአብሮነታችን ጉዳይ የወንድማማችነታችን ጉዳይ ሰላም የሚፈልግበትና ሁሉም ሰው ኢትዮጵያውያን በጋራ የምንቆምበት ጊዜ ላይ ነን ያለነው። ስለዚህ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በትብብር መስራት ለሰላማችን መንግስታዊና መንግስታዊ ካልሆኑ ተቋማት ጋር ትውልድን ከማነጽ አንጻር ስነ ምግባርና ሞራልን ከመገንባት አንጻር በጋራ መስራታችን በአካባቢ ጥበቃ ላይ በጋራ መስራታችን ሶሻል ሪስፖንሲቢሊቲ ማብራሪ ያላፈነት ከመወጣትም አንጻር በጋራ መስራታችን አስፈላጊ ነው ማለት ነው። ስለዚህ ወንድማማቾች ህዝቦች መካከለ ያለውን የሃይማኖት ልዩነት በማክበር ወንድማማቾችና በእህትማማቾች በጋራ ለአንድ ሀገርና ለአንድ ህዝብ እንዲተጉ የእርቅ የሰላም የመቻቻል የመተሳሰብ ባህልን እሴቶቻችንን ሊያሳድጉ የሚችሉ የተለያዩ ሴሚናሮችን ወርክሾፖችን ፓናል ውይይቶችን በማካሄድ ሀገራዊና ሞራላዊ ሐላፍትናታችንን ለመወጣት ይህ የሁለትዮሽ ጋራ ስምምነት ትልቅ እድል ይሰጠናል። ከዚሁም ጋር ተያይዞ የህብረተሰቡን አብሮነት በሚያጠናክር ሁኔታ አንድነታችንን በሚያጠናክር ሁኔታ ለሀገር አንድነት የሚበጁ የሚጠቅሙ በሞራልና የሰብእና ግንባታ ዙሪያ አጫጭና ረጃጅም ስልጣናዎችን በማዘጋጀት ሀገርን ተጠቃሚ ማድረግ እንዲቻል ይህ የሁለትዮሽ ስምምነት የጉላ አስዋጾ እንደሚኖረው በሁለቱም ወገኖች መካከል የታመነ ነው። ወደ 4 ሚሊዮን የሚጠጉ ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው የአደጋ ስጋት አመራር ኮሚሽን አስታውቋል። ባለረባችን ነጻነት ዋቁማ ዝርዝሩን እንደሚከተለው ታቀርባለች። የአደጋ ስጋት አመራር ኮሚሽንና በተባበሩት መንግስታት የሰብአዊ እርዳታ አስተባባሪ በኢትዮጵያ እየተከናወነ ያለውን ወቅታዊ የሰብአዊ እርዳታ አቅርቦት በተመለከተ የጋራ መግለጫ ጥር 1 ቀን 2016 ዓ.ም አውጥተዋል። በመግለጫቸውም ባፋር፣ አማራ፣ ትግራይ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ ክልሎች በድርቅ የተጠቁ አካባቢዎች ወደ 4 ሚሊዮን የሚጠጉ ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው አስታውቋል። መንግስትና የረድኤት ድርጅቶች በአብዛኛው በድርቅ በተጎዱ አካባቢዎች ሰብአዊ እርዳታ ማዳረስ መቻላቸውን አስታውቋል። በሶስት ዙር በተደረገው ድጋፍ በመንግስት ቢያንስ ለ7.3 ሚሊዮን ዜጎች ሰብአዊ እርዳታ ማቅረብ መቻሉ ተገልጿል። በታሳሰር አጋማሽ እንደገና በተጀመረው የዓለም ምግብ ፕሮግራምና የሌሎች አጋር አካላት ገዛ በአማራ፣ በትግራይ፣ በሶማሌ፣ በአፋር ክልሎች በድርቅ በተጠቁ አካባቢዎች ወደ 6.5 ሚሊዮን የሚጠጉ ዜጎች ድጋፍ እንዲያገኙ ተደርጓል። የሰብአዊ እርዳታ አቅርቦት የቅድሚያ ድጋፍ ለሚያስፈልጋቸው ሁሉ በጥር ወርም ተጠናክሮ ይቀጥላል ብሏል። ለጋሽ አካላትም ይህንኑ እንቅስቃሴ ለማገዝ ትኩረት እንዲሰጡ በመግለጫው ጥሪ አቅርቧል። ወቅቱን የጠበቀ ምላሽ በገንዘብ ድጋፍና ሰብአዊ እርዳታ ማቅረብ ወሳኝ ጉዳይ መሆኑንም ተመላክቷል። በድርቅ የተጎዱ አካባቢዎችን ተደራሽ ለማድረግም የተቀናጀ አስቸኳይ የሰብአዊ እርዳታ አቅርቦት አስፈላጊ መሆኑ በመግለጫው ጠቅሶ እንደ ወባ፣ ኩፍኝና ኮሌራ ያሉ በሽታዎች መከሰትን ጨምሮ በቀንድ ከብቶች ላይ ጉዳት እየደረሰ መሆኑ በመግለጫው ተመላክቷል። መንግስትና የረድኤት ድርጅቶች ሰብአዊ እርዳታ በማድረግ በኩል ያላቸውን ልምድና የተጠናከረ የባለሙያ ስብስብ ለዚህ ተግባር ለመዋል ዝግጁ መሆናቸውን መግለጫው ማመላከቱን ኢዜአ ዘግቧል። በተያያዘ ዜና አውሮፓ ህብረት በኢትዮጵያ የተፈናቀሉ ዜጎችን ለመደገፍ የሚውል የ40 ሚሊዮን ዩሮ ድጋፍ እንደሚሰጥ አስታውቋል።
يأوروبا برت ناقر تقوامات بيتو بيتليا يو أكبابيوش بغجت ناتا فتروا يدقاوش مكنيات يتفناك الوزيقوش لما دقف يميول يارباسوس نتبع 5 ميليين يورو يسوس تامت برها قبر يفادر قوال يمرها قبرو 4 ميليين يورو غنزب بهبرتوسي الشفن يتك أرو غنزب باقر تقوامات اندمي الشفن تقل سوال مرها قبرو بافار أمارا بينشان قول قمزنا تغرايك للوچ وست يمي غنجو يتفناك ألوسا ووچن نورو بماشاشال بمياسلتانا لما برسابو يفاينانس أغل قلوتن بماقرابنا يسرا دلوچن بمفتر لا ياتكورال يتبالسيون باتش أماريم ينسهن ناتبابك أغل قلوتوچ لاي يمي سرامهونون تاملاكتوال يالما كف يس دتانيوش درجت GIZ يتاليان يلما تببر ايجنسي AICS يتبابروت منغستا درجت يسدتانيوش كف تنيا كوميشن اندهوم يدين مارك نا يتوبيا قيمس كلمة هبر بغارة بمهون يمرها قبرون اكد تاقباراوي يميادر قمهونو تتاقموان يادغا سغات عمرار كوميشن نا يتبابرو منغستات يسباوي ارداتا استباباري با يتوبيا بتلانتنا اولت باوتوت يغارة مغلجا بهاگاريتو بات ارنت قجتنا يأير نبرت لوت مكنيات لرداتا يتدار رغوزي يغوش كوتر كارات ميليين بلاي مدرسون غلس اوال يأيتيوبيا ملونجي لامانيوش بيتا كريستيان يغيتا يسوس كريستوس لدت بال مكنيات بمادرق يماد ماغارات مراقبر اكنا ونج يماد ماغاراتو يتكنا ونو بيكا كفلكتما وردا 06 لميگنيو عند شيزة عيمتو 45 يميهونو اقمه دكاما لهونو يمها برسب كفلوشنو يهنن ماد يما غارات تقبار بيتا كريستيانيتو كوردا استرادرگار بمتبابر ماكنا هونوان كا بيتا كريستيانيتو مهابراوي درقز لا ياغنينو زينا ياملاكتار بالرايا يقومم بميل رس بارات قوانقوش تصفو يتزاقات جو يوندم ايوب تول دمدهن قلة تاريك استماري مصاف باسال لفنو روب ارعان هولت 16 سدستام تمرت بس كايلايت هوتيل تمر قوال بالا رواتشن نزعان نتواق ومان دم بيكتلو تاكر بوالج بزي مراغ برلاي كفتانيا يمنغس بالسلطانات يد انا ملسر توكايوش ارتستوش يمنغانيا بزوان بالميوشنا حلافيوش تري تدرقلاتشو بركاتا تغاواش نگدوش تغين توال بلتوم يمكفشان قرية درقوت يهك ادمو موت بكلالي تبقى مهبر سيبالي نبرونا بحونو سلام تنا ليتوبيا يتسنيو بقوار راقوت مهبر يبورد سبسابي مقابي فقادو قزهاني ندقلاتوت قدم سيل بوندم ايوب تول دمتن يتمسرتو موت بكلالي تبقى مهبر بكلالي تممتنيو سوريا بركات تا اگزاننا بگو تگبارتن سیاکید مکویتولنا باونو گزه سلام تینا لیتو بیاویان بگو راگوت مهبر بمیل سیامیون کاییرو انده میسارا گرزو یه مهبرون رأی لما ساکات لتباب برو یه منگز تاگ اماتنا یه گل درجتو چندیوم گل لسبو چند بمانسات لکولالی تمومان لادر رو تاستوازو مسکانا اگروال بمک اتالم بیلتو بکبر انگردنا دیتگنیوت یه دیبورا فاوندیشن مسراچنا یه بورد سبساوی هونوت کبوراتو آبارولا گمبدا سلامهبرو يسراهيدتنا بوندم ايوبلا ያላቾን በጎ አመለካከት በመግለጽ ንግግር አድርገዋል በዚህ ግለ ታሪክ መጻፍ ሱሪያ ዳሰሳ ያደረጉት ያሃዱ ሬዲዮና ቴሌቪዥን ዋና ስራ አስኪያጅ የመገናኛ ብዙሃን ማህበር ፕሬዝዳንት እንዲሁም የድራሲያን ማህበር ምክትል ስራ አስኪያጅ የሆኑት አቶ ጥበቡ በለጠ ሲሆኑ የመጻፉ ያጻጻፍ ስልት ንሳይ በዛበትና በውስጡ ያለውን እውነት ሁሉ የገለጸበት ከልጅነት ጀምሮ ካኗኗሩ ቆራጥነት የሚታይበት ባለራእየነቱንም እንድናይ አድርጎናል ሲሉ በትንታኔያቸው አስረድተዋል ወንድም እዮ በበኩሉ سلاك ادمو ماهبرو مسرطانا سلاكولالي تهمومان سكعينا يال لباتشون چگر بمانسات تكرت اندميه سفلقاتشو عجر غلزا قادر راقوهالا تريون اكبرو لتغنيولو مسقاناون اقربو بتاليجيم بكوائر بمياغل اقلباتنا عوال لهون بات لبرهانا ونجيل متمك عيان بيتا كريستيان ماري لهونوت لمقاوي فقادونا لبيتا كريستيانوا سلتدر راقلت دقاف مسقاناون اقربوال زينا عرفت የኢትዮጵያ ሙሉንጌ ለማኞች ቤተ ክርስቲያን በቀዳሚነት ከመታወቁት አንጋፋ አገልጋዮች መካከል አንዱ የሆኑትና በመላ ወንጌላውያን አብያተ ክርስቲያናት ዘንድ ጉልህ አስተዋጽኦ የነበራቸው ዶክተር መልሳቸው መስፍን ከዚያ ዓለም በሞት ተለይተዋል። ባደረባቸው ህመም ላለፉት 3 ወራት በውጭ ሀገር በህክምና ሲረዱ የቆዩት ዶክተር መልሳቸው መስፍን ጥራን 2016 ዓ.ም ወደ አገለገሉት ጌታ መሄዳቸው ተሰምቷል።
دكتور መልሳቸው መስፍን በርከት ያሉ መንፈሳዊ መጻሕፍትን በማዘጋጀት ለእግዚአብሔር ሕዝብ በማቅረብ የሚታወቁ ሲሆን በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በተለያዩ አገልግሎቶች በትጋት በማገልገል እንዲሁም በወንጌላውያን አብያተ ክርስቲያናት ዘንድ በማስተማርና የተለያዩ ስልጣናዎችን በመስጠት በጉልህ ይታወቃሉ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የኢቫንጀሊካል ቲቪ ለቤተሰባቸውና ለመላው ያገልግሎት አጋሮቻቸው መጽናናትን ይመኛል። አሜሪካዊ ፓስተር በጋዛ ላሉ ክርስቲያኖች እርዳታ በማሰባሰብ ላይ እንደሚገኝ ተሰምቷል። ባለረባችን ነጻነት ዋቁማ እንደሚከተለው ዝርዝሩን ታቀርባለች። በደቡብ ብሮንክስ የሚገኘው የኢንፊኒቲ ባይብል ቤተክርስቲያን ፓስተር የሆነው ፓስተር ዊሊያም ዴቭሊን እስካሁን ወደ ጋዛ ከ30 ጊዜ በላይ የተጓዘ ሲሆን ለመጨረሻ ጊዜ በሐምሌ ወር ወደ ጋዛ በተጓዘበት ጊዜ በጋዛ የቀሩትን የግሪክ ኦርቶዶክስ የሮማ ካቶሊክና ባፕቲስት ቤተክርስቲያናት የሚገኙ ክርስቲያኖችን ማገልገሉን ተናግሯል። ፓስተሩ እንዳለው የእስራኤልና የሐማስ ጦርነት በቀጠለበት በዚህ ወቅት በጋዛ የሚገኙ ክርስቲያኖችን ለመርዳት እሱና እሱ የሚያስተዳድረው የበጎ አድራጎት ጥብረቶች በ10 ሺዎች የሚቆጠር ዶላር ማሰባሰብ ችለዋል። በጋዛ ከሚገኙ 2.2 ሚሊዮን ሰዎች መካከል ወደ 1000 የሚጠጉ ብቻ የክርስትና እምነት ተከታዮች መሆናቸውን ፓስተሩ ተናግሮ በጋዛ ውስጥ የሚኖሩ በክርስቶስ ያሉትን ወንድሞቻችንና እህቶቻችንን እግዚአብሔር እንዲጠብቅ ተስፋይና ጸሎቴ ነው ብሏል። በእስራኤልና ሐማስ ግጭት ውስጥ የሚገኙ ክርስቲያኖች ከጊዜ ወደ ጊዜ በከፋ ሁኔታ ውስጥ እንደሚገኙና ብዙዎቹ የጋዛ ተፈናቃዮች በሮማ ካቶሊክ ቤተክርስቲያን እንዲሁም በቅዱስ ፓርፊዮስ የግሪክ ኦርቶዶክስ ቤተክርስቲያን ተጠልለው ይገኛሉ ተብሏል። በጥቅምት ወር 500 የሚጠጉ ፍልስጤማውያን ክርስቲያኖችና ሙስሊሞች ተጠለውበት የነበረ የግሪክ ኦርቶዶክስ ቤተክርስቲያን ህንጻ በእስራኤላውያን የአየር ጥቃት መጎዳቱ ተነግሯል። የእስራኤል የመከላከያ ኃይል በቤተክርስቲያኑ ላይ በተፈጸመው የአየር ጥቃት የተወሰነው ክፍል መጎዳቱን ቢያረጋግጥም ያነጣጠረው በሐማስ ወታደራዊ ቅጥር ግቢ እንጂ በቤተክርስቲያኑ ላይ እንዳልሆነ መግለጹ ይታወሳል። አውስትራሊያ ቪክቶሪያ ሜልቦርን ግዛት አስተዳደር ግብረ ሰዶም የሆነ ሰው ንስሐ እንዲገባ የሚደረግ ጸሎት ማገዱ ተሰምቷል። የቪክቶሪያ ግዛት እኩል እድልና የሰብአዊ መብት ኮሚሽን በገዳው ስር የሚወድቁ ሃይማኖታዊ ድርጊቶችን ሲያስቀምጥ ለግብረ ሰዶማዊ ሰው ንስሐ መግባት የሚደረግን ጸሎት አካቶ አቅርቧል። ኮሚሽኑ እንዳለው የጾታ ማንነት የቀየረ ሰው ወደ ቀደመው ማንነቱ እንዲመለስ የሚደረግለት ጸሎት ስብናው ሊጎዳው ስለሚችል የተከለከለ ነው ብሏል። የተከለከሉ ጸሎቶች የተባሉት ለሰውየው መፈወስ ወደ እግዚአብሔር የሚቀርቡ ልመናዎች፣ አንድ ሰው እንዲለወጥ የሚጠይቁ ጸሎቶች፣ በዚህ ልምምድ ውስጥ ያሉ ሰዎች ንስሐ እንዲገቡና ስብራታቸው እንዲጠገን ወደ እግዚአብሔር የሚቀርቡ ጸሎቶች የተከለከሉ ናቸው ተብሏል። በቅርቡ ስራ ላይ የዋለው የመለወጥ ክልከላ ህግ የግብረ ሰዶማዊ የፈለገው ጾታ ማንነት ወይም የጾታ ዝንባሌን እንዲተው ወይም መመለሱ ላይ ያተኮሩ ማንኛውም መንፈሳዊ ተግባራት ይከለክላል ተብሏል። ዘዴይ ሲግናል እንደዘገበው የክልከላ የግለሰቡን ሰብአዊ መብትን ለመጠበቅ በሚል ይወጣ ነው ተብሏል። ውድ ኢቫንጀሊካል ቴሌቪዥን ተመልካቾቻችን የሰዓቱ ክርስቲያናዊ መረጃዎቻችን ይህንን ይመስሉ ነበር። ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙና መላው የስቱዲዮ ባለሙያዎች በጋራ በመሆን ነበር። ማንኛውም የዜና ሽፋን ወይም ጥቆማ ሲፈልጉ ስክሪኑ ላይ ባለው ስልክ ይደውሉልን። ሰላም ለእናንተ።